40 derajat lanjut tahan lawas bintang pelancur ikannya acerman dia mesekerenat kal dia setelah gizi setelah barat bambus dekika abad kacu ahun mitalan lefo malik lamusur roj sanat zila tadem no dagmo yehi wat bertat imiwan malik tenawna bamastawa joracu setacu negegir sainor bertadem tu adaralalo udah memir berhan. Kristus bangsa amutan asaro le setan salam kohenan kuburan abau menukusat abau kahenat kubur musyurracin kubert musyurrit amizi ucaco ditusa ucaco lacu mkwan desa lacu mkwan desa lacu. Magkaya ano si kasis doktor ang dalam nagmawi bigitum sa last kanyo.
ሄኖክ ከዚህ በኋላ የሚያስፈልገው ጸሎት ነው። እነት ነው። እነቱን ለመናገር ለሱ ብቻ ሳይሆን ለአገልጋዮች ሁሉ ጸሎት ያስፈልጋል። ከዚህ በፊት የሚሰጠውን አገልግሎት አስፍቶ አንጽቶ አስፍቶ አጽንቶ ከዚህም በላይ ደግሞ ወደ ደገኛው ማዕረገ ክህነት ወደ ቅስና ገብቶ እያጠመቀ እየናዘዘ እያረጋጋ በስልጣነ ክህነትም ጭምር ደግሞ የራቆትን እያቀረበ ምስያሉትን እያሰማ እየተከለ እያመጣ ጊዜ የሚወዳት ቤተክርስቲያን የሚወዳት የሚላላካት ቤተክርስቲያን ምእመን የሚወዳት እመቤታችን ቅድስት ድንግል ማርያም ከጎን ሆና የበለጠ አገልግሎት እንድትሰጥ ለዚያም በታላቁ ማርክ ለብዙዎች ድህነት ምክንያት እንድትሆን በእውነት ልባዊ ምኞቴን እገልጻለሁ። እንኳን ደስ አለን። እንኳን ደስ አላችሁ። እግዚአብሔር ይስጥልኝ። በእውነቱ ክቡር መምህራችን መምህር ብርሃኑ አድማስ ለሙሽሮቹ አደራ እዚህ ለታደምነው ደግሞ ከእግዚአብሔር ስለምንቀበለው በረከት በአጭር ደቂቃ ጥልቅ መልእክት አስተላልፈውልናል። የቤተ ክርስቲያን አምላክ ይጠብቅልን ስትሉ እንድጠይቃለሁ። የኃይሌ ልጅ ሄኖክ እግዚአብሔር ከኃይል ወደ ኃይል እያበረታው ለቤተ ክርስቲያኒቱ ታሪክ አቆይቷል። የደመቀ ልጅ ሳምራዊት ደግሞ ዛሬ ከብብቱ ገብታ ይበልጥ እንዲደምቅ ጸጋው ሆናለች። ደስ ብሎናል። እልል ብላችሁ አመስግኑልን። የመጨረሻው መልእክት ከዚህ በኋላ ዝማሬና የኬክ ፕሮግራም ብቻ ነው ያለ። የመጨረሻው መልእክት የሚተላለፈው በእውነቱ በመካከላችን የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ክቡር ሊቀ ትጉሃን ቀሲስ ታጋይ ታደለ በዚህ ታሪካዊ መርሃ ግብር ላይ ተገኝተዋል። እኚህ ታላቅ የቤተ ክርስቲያን አባት የኢትዮጵያ የሃይማኖት ተቋማት ጠቅላይ ጸሐፊ እንደመሆናቸው በአንጻራዊነት ሄኖክ የቤተ ክርስቲያን ልጅ ነውና የቤተ ክርስቲያን አባት እንደመሆናቸው የተሰማቸውን ጥልቅ ደስታ አጭር መልእክት በተመጠነ 4 ደቂቃ ውስጥ ያስተላልፉና ወደ ቀጣዩ መርሃ ግብር ወስዳችኋለሁ። በደቡብ አፍሪካ ከደርባን ቅድስት ማርያም ካህናትና ዲያቆናት እዚያ ያሉ ምእመናን ለሄኖክና ለሳምራዊት እንኳን ደስ ያላችሁ የሚል መልእክት አስተላልፈዋል። ወደ ክቡር ሊቀ ትጉሃን ቀሲስ ታጋይ ታደለ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ሆነ። ክቡር የዛሬው ንጉሳችን ሙሽራችን መምህር ዲያቆን ሄኖክ አለ። ክብርት ንግስታችን ኢንጂነር ሳምራዊት፣ ክቡራን ሊቃውንተ ቤተክርስቲያን ሁላችሁም ፕሮቶኮሉ እንደተጠበቀ ቅድም ሁለቱም መምህራኖቼ በገለጹት መጠን እንደምን ሰነበታችሁ? አምላካችን እግዚአብሔር ይህንን የደስታ ቀን ስላሳየን ክብርና ምስጋና ይድረሰው። ጥልቅ የሆነ ፍቅር ያላቸው መምህራን ከተናገሩ በኋላ እንደ ጠቅላይ ጸሐፊነት ጠቅልል ለመጨረሻ ተናገር ብሎኝ መጨረሻ ሰጥተውኛል። እኔ እነሱ የተናገሩት ሙሉ የእኔ ሀሳብ እንደሆነ ይወሰድና ግን ስሜ ተጠርቶ ከወጣው ዘንዳ መምህር ዲያቆን ሄኖክ በሁለት ሀሳብ ዛሬ ብገልጸው ደስ ይለኛል። ይህ ለሱ ልዩ ቀን ነው። ግራጁዌት እያደረገ ነው ዛሬ። እኛ የምናውቀው ግራጁዌሽን የመጀመሪያ ዲግሪ ወይም ሁለተኛ ዲግሪያችንን ወይም ሶስተኛ ዲግሪያችንን ስንመረቅ የአምስት ዓመት አሊያም ከዛም በላይ በነበረን የዩኒቨርሲቲ ቆይታ አጠናቀን ፕሬዘንቴሽን አቅርበን ተመስክሮልን ውጤት ሲሰጠን፣ ዛሬ ትልቁን የብቸኝነት ምዕራፍ አጠናቀው ግራጁዌት አድርገው ሁለተኛውን ምዕራፍ የጋብቻ ጅምራቸውን በቤተ ክርስቲያን ስርዓትና በቤተ ክርስቲያን ቀኖና መሰረት እየጀመሩ ያሉት ይህንን የግራጁዌሽን ሴሬሞኒ ላይ እንድንታደም ነው የተጠራ ነውና
እንኳን ደስ ያላችሁ ለማለት ወዳለሁ አመስግኑልኝ። መምህር ዲያቆን ሄኖክ በሁለት ቦታ በደንብ እጅግ አርጌ በቅርበት አውቀዋለሁ። አንደኛ መምህር ብርሃን አርማስ ጋር አብረን በአረቡ ምድር መምህራችን ዲያቆን ሄኖክ በአገልግሎት ተገናኝተን ነበርና የበለጠ በቅርበት እንዳቀው ያደረገኝ ተወጋጣሚ ነበር። በእውነት ልብን የመግዛት ብዙዎችን በአገልግሎቱ የማረከ የብዙዎችን ልብ ደግሞ ያሳረፈ መምህር ነውና እጅግ በዛ አጋጣሚ የበለጠ በቅርበት እንዳቀው አድርጎኝ መምህር ዲያቆን ሄኖክ ለአገልግሎት የሚመች ነው፣ ለመገልገል ግን የማይመች ነው። ብዙ በጉባኤ የሚጠሩት የጉባኤ አዘጋጆች ይቸገሩበታል። በአመጋገቡ ብዙ የማይመቻቸው ይህንን ብላ ይህንን ጠጣ ሲሉት ብዙ አይመቸው። ከራሱ ጋራ የተገኘውን ሁሉ የመብላት ባህል እንግዲህ የለው። ስለዚህ በጣም ጥንቁቅ ነው እና በዚህ በጣም ብዙዎች አገልግሎት ይፈልጋሉ፣ ግን የአገልግሎት ሲቀርቡት ደግሞ ይቸገራሉ። እና በዚህ በጣም በቅርበት ካየሁት አንዱ የእሱ የቅርብ ጉዳይ እንደሆነ እረዳለሁ። ሁለተኛው ዓለም ላይ የተከሰተው የኮቪድ ወረርሽኝ ሀገራችንም በገባ ጊዜ ሁላችንም ወደ ጸሎት በተለይ እኔ በማስተባበረው ተቋም በሚዲያ ሊቃውንት እንዲያስተምሩ በተለይ የተመረጡ ዕለታትን እንድጋብዝ ከቤተ ክርስቲያን ማንን ብናረግ ይሻላል ብለን አስበን ያው ድምተኛ እንደዚህ ጉባኤ መሰብሰብ በማይቻልበት ጊዜ ስለሆነ ፊት ለፊት ያሉት ካሜራ እና የተወሰኑ ሰዎች የመንግስት ባለስልጣናት፣ የቤተክርስቲያን አባቶች ብቻ ባሉበት መምህር ዲያቆን ሄኖክ ብዙዎች ይወዱታልና በተለያዩ ማህበራዊ ሚዲያም በሚያስተላልፈው መልእክት እጅግ ተወዳጅ መምህር ስለሆነ በዛ መርሃ ግብር ላይ ጋብዤው ወንጌል አገልግሎት አገልግሎ እንኳንስ በሃይማኖቱ መስመር ውስጥ ላለነው ለኛ ብቻ ሳይሆን በእለቱ የነበሩት የፕሮቴስታንትና ሙስሊም አማኞች ቁጭ ባሉበት ቆመው እንዲያጨበጭቡለት የነበረበት መድረክ እንደሆነ በቅርብ ራሴ መርሃ ግብሩን በመራውበት ፕሮግራም ላይ መምህር ዲያቆን ሄኖክ የበለጠ መግለጽ የሚችል ሀሳቡን ማስረዳት የሚችል መጻፍ የሚችል በቅርብ ደግሞ ለሰው ፍቅር የሆነ መምህራችን ነውና ቤተ ክርስቲያን በእርግጥም ዛሬ ደስታዋ ነው፣ ደስ ብሏታል። ሶሻል ሚዲያ በጋብቻ ከሱ የበለጡ ታዋቂ ሰዎች አሉ፣ በሶሻል ሚዲያ ይታወቃሉ። ጋብቻቸውንም ጥሪ ሲያደርጉ እንሰማለን። የእሱ በድብቅ በወጣው ግን ሰው ሲቀባበለው ምናልባትም በዚህ ዘመን የመጀመሪያው በሶሻል ሚዲያ የጋብቻ ትስስር ገጽ ውስጥ ቁጥር አንድ ብዬ ልወስደው በምችል መልኩ ተቆጣጥረክ ሰንብተካልና ይህ ብዙ አንተን የሚወዱ አንተን የሚያፈቅሩ ኦርቶዶክሳዊ ብቻ ሳው ሌሎችም ሁሉ ሼር አድርገው ተመልክቻለሁና እንኳን ደስ ያለ። የበለጠ ብዙ አደራ ሰጥተውካል፣ ብዙ ኃላፊነት። ሕማማተ መስቀሉን የጻፍክበት የገለጽክበት ህዝቡ የሚወድ ትልቅ አስተማሪ መጽሐፍቶች አላፋት እግዚአብሔር ይሰውረን። መልካሙን ዘመን ለሁላችንም እግዚአብሔር ያድለን። ክቡር ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ስለሰጡን አጭር ግልጽ መልእክት በዚህ ታዳሚና በሙሽራውና በሙሽሪት ስም ከፍ ያለ ምስጋናችንን እናቀርባለን። አመስግኗቸው።
የሆነችው የላመ የጣመ የሰላማ እድል ነው። ግን የተመገባችሁ አትመስሉም። እስቲ ለሄኖኬና ለሳምራዊት ሁለት እጃችሁ ከፍ ብሎ እልል ብላችሁ በደንብ አጨብጭቡላቸው። ያልበላችሁ አጨብጭቡ፣ እስቲ ያልበላችሁ በደንብ አጨብጭቡ። ይኸው ጉድፈላ አያችሁ፣ አንደማመጥም ማለት ነው። እስቲ በዚህ ደስታ ኢትዮጵያ ጃንደረባ ቤተሰብ ትውልድን ለማፍራት እሱ የቀረጸውን ራዕይ ተከትለን ብንሰራ ለቤተ ክርስቲያናችን ታላቅ የቤተሰብ ስጦታ አቤት አቁኝተዋል። የሰጠን ስጦታ ያንተ መጽሐፍ ቃና ዘገሊላ ነው። ስለዚህ የጻፍከውን እየተረፎ ከህይወትን ደግሞ እናነበዋለን ብለን ነው። እንኳን ደስ አለ ብለዋል። አመስሉ ትላላችሁ። ከዚህ በመቀጠል ሁለት መዝሙር ብቻ በጃን ያሬድ ህብረት መዘምራል። እነዚህም የራእዩ ፍሬ ናቸው። እነዚህ አገልጋዮች ይዘምሩልናል። ከእነርሱ ጋር የሙሽራና የሙሽሪትን ደስታ አብረን እንካፈላለን። ወደ ዝማሬው
Thank you.
Thank you.
ቅድሚያ ለቤተሰቦች የፎቶ ፕሮግራሙ ለቤተሰቦች ቅድሚያ Gracias.